የተወደዳችሁ የዚህ ቴሌቪዥን ተመልካቾች ሰላም ለእናንተ ይሁን። ዛሬ በአንድ ወሳኝና በጣም አስፈላጊ በሆነ ርዕስ ላይ እንማማራለን። እሱም እንደዚህ የሚል ነው። ወደ ፈተና እንዳትገቡ ትጉና ጸልዩ። ወደ ፈተና ላለመግባት መጸለይ። በዚህ ርዕስ ጥቦችን አንስተን እንነጋገራለን። እንዲህ በሚለው ርዕስ ስር ወደ ፈተና ላለመግባት መጸለይ። ሉቃስ ምዕራፍ 22 ቁጥር 39ም እንደዚህ ይነግረናል። ሉቃስ ምዕራፍ 22 ቁጥር 39 ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ፣ ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። ወደ ፈተና እንዳትገቡ ጸልዩ። ከነርሱም የድንጋይ ውርወራ የሚያህል ራቀ። ተንበርክኮም አባቶይ ብትፈቅድ ይህችን ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበር። ከሰማይ መጥቶ የሚያበረታው መልአክ ታየው። ኢየሱስ ጽዋው ከርሱ እንዲያልፍና ይህ ጸሎት በእግዚአብሔር ዘንድ እንዲሰማ በጣም አጥብቆ ነበር የጸለየው። ወደ ፈተና እንዳትገቡ ጸልዩ የሚለው ፈተናን በርግጥ ይለውጣል። የግለሰብን፣ የቤተሰብን፣ የሀገርን ፈተና ሁሉ ይቀይራል፣ ይለውጣል። ጸሎት፣ ጥብቅ የሆነ ጸሎት የእግዚአብሔር አጀንዳ እንዳለበት ሲያውቅ ለሚያበረታው መልአክ ከሰማይ ለተከሰተው ከሰማይ ለታየው ይህ ኢየሱስ የሚታየውም የማይታየውም ፍጥረታት ፈጣሪ ሆኖ የመላእክት ማበረታታት ያስፈልገው ለምን ይሆን? ምክንያቱም ብዙ ሃይማኖቶች ያልተቀበሉት እኛ ግን የተቀበልነው የኢየሱስ ፍጹም ሰው መሆኑን እና ፍጹም አምላክ መሆኑን ለማሳየት ብቻና ብቻ ነው። ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር ይላል ኢየሱስ ይጸልይ። እሱ ስለኛ እንዲህ ሆነ፣ እኛ ስለኛ ምን መሆን ይኖርብን ይሆን? ስለ ራሳችንና ስለ ወገኖቻችን እሱ በሆነልን ውስጥ እንግባ፣ እሱ በሰራልን ሥራ ውስጥ እንገኝ። እዚያ ስንገኝ ቀላል ይሆናል ፈተናው። መልእክቱ እንደዚህ ነው። ኢየሱስ ስለ ሆነው ስለ ኃጢአታችን ስለ ሆነው ሥራ ውስጥ ስንገባ ስንለብሰው ፈተናችንን ቀላል ያደርገዋል። ከሁለት ሺህ ዓመት በፊት በዚህ ጸሎት ያመኑበት ሁሉ ነፃ የወጡበት ጸሎት ነው። ይህ ትግል መጽሐፍ እንደሚል መጋደል አሁን ላይ ቢስተጓጎል ውጤቱ በወቅቱ የሚያውቅ እሱ ባለ ጉዳዩ ዋናው ኢየሱስ ብቻ ነው። የኢየሱስ ክርስቶስ አፍ ፊት ቀርቦ እቺ ጽዋ ከኔ ትለፍ ቢሆን ኖሮ፣ ጽዋው ቢያልፍ ኖሮ፣ የኢየሱስ መስቀል ቢቀር ኖሮ ዓለማችን ምን አይነት ውጣ ውረድና ውጥንቅጥ ይገጥማት ይሆን? ምናልባትም ከኃጢአት ውፍረትና አመፃ ፈሳሽ ፍሰት የተነሳ ዓለማችን ከሚገመት በላይ አቋሟ ወርዶና ፈሳ ለሰው ልጆች መኖሪያ አደገኛ ስፍራ ትሆን ነበር። አቅሟ ፈጽሞ ተሽመድምዶ የዲያብሎስ ቤትና ንብረት በሆነች ነበር። ያ ጀግና፣ ያ በሰው ልጆች ፍቅር የነደደው ልቡ በእግዚአብሔር ፈቃድ ስር ወደቀ። ለዚህም ተስፋ፣ እንደገና መኖር፣ ሕይወት፣ ዘላለም፣ ፍቅር፣ የአባት ድምፅ ወዘተ እውን ሆነልን። ሃሌሉያ። በዚህ ወሳኝና ምዕራፍ ቀያሪ ጸሎት መካከል ነው ወደ ደቀ መዛሙርት ሲመለስ ተኝቶ አገኛቸው ይላል መጽሐፍ። ከመጋደል ወደ ደቀ መዛሙርት ሲመጣ ተኝቶ አገኛቸው። ጸሎት አልባነት የኃይል ባዶነት ይለዋል። ጸሎት አልባ ከሆንክ ኃይል አልባ ነህ። በጸሎት ውስጥ ሲያጣጥር፣ በፍርሃት መንፈስ ውስጥ ሲታገል የቆየ ጌታ አንጽቶ ስለ ሰው ልጅ ነፃነትና መዳን ወሳኝ ትግል ላይ የነበረው ጌታ ኢየሱስ ወደ ደቀ መዛሙርት ሲመጣ ተኝቶ አገኛቸው። ወዳጆቼ፣ ያለሱ አንዳች ነን። ያለሱ ምንም ነን። ያለሱ ከንቱ ነን። እሱ ብቻ ከእኛ ጋር ሲሆን ለካ ብርቱ ነን። በዚህ በመጨረሻው ዘመን እጅግ አስፈላጊ ሁኔታ የቤተ ክርስቲያን ነገሮችን ባለማስተዋል፣ የዘመኑን ፍጻሜ ባለማወቅ፣ ዘመኑን ባለመዋጀት እንቅልፍ ተደምሮበት ሁኔታውን እጅግ ያልተጠበቀና እልቂት አምጪ ከፍታን መሳት፣ ዓላማን ማጣት ያመጣል። ስለዚህ መጠንቀቅ
መንቃት፣ መጸለይ፣ መትጋት አስፈላጊ ነው። በንጹህ ልብና በፍጹም ቅድስና ኢየሱስ የጸለየበት መንፈስና ሁኔታ የደም ላብ አላበው የሚለው በሰማይ በምድርም ይህንን አይነት ጸሎት ያየም ያወቀም የለም። ኢየሱስን ሊያበረታ ወደ ኢየሱስ የመጣው መልአክ ይህ አይነት ጸሎት ለመጀመሪያ ጊዜ እንደ ገጠመው አስባለሁ። እዚህ ጸሎት ቦታ የሌለው ይሁዳ ብቻ ነው። ጌቴሰማኒ በሚባል ስፍራ ላይ ይሁዳ ማንነት ጸሎት አይደለም። ከጸሎት ይልቅ እውነትን መሸጥ ይመርጣል። ከጸሎት ይልቅ ገንዘብን ማሳደድ ይፈልጋል። ይሁዳን መምሰል እጅግ አደገኛ ነው። ወገኖቼ ኢየሱስን ለመሸጥ ከወጣው ይሁዳ ይልቅ የተኛ ደቀ መዝሙር ይሻላል። ደቀ መዛሙርት ኢየሱስ መጥቶ ሲያያቸው ተኙ። ይሁዳ ግን አልነበረበትም። ጸሎትን የሚያስጠላ ተግባር ይወገድ። ጲላጦስ ኢየሱስን ጠየቀው። ከሰማው መረጃ በመነሳት ተናገረው። ሉቃስ ምዕራፍ 23 ከቁጥር 1 እስከ 2 ድረስ ሁሉም በመላው ተነስተው ወደ ጲላጦስ ወሰዱትና ይህ ሕዝባችንን ሲያጣምም ለቄሳርም ግብር እንዳይሰጥ ሲከለክል ደግሞም እኔ ክርስቶስ ንጉሥ ነኝ ሲል አገኘለው ብለው ይከሱት ጀመር። ሰው ይገርማል። ሰው እጅግ በጣም ይገርማል። እኔ ይገርማለሁ፣ አንተ ትገርማለህ። ከእግዚአብሔር መንፈስ ውጪ የምንናገረው የምናደርገው በሙሉ ይገርማል። ሰማይ በዚህ እጅግ ይገርማል። በእውነት የፈጠረውን ሰው ሲጠይቀው በእውነት የፈጠረውን አምላኩን አያውቅም፣ ሰው አያምንም እነው ይጠይቀዋል። ተጠያቂው ሰው አምላኩን ጠየቀ። ንጉሥ ነህን? ተፈጣሪ ፈጣሪን ጠየቀ፣ መረመረ። ሰው አምላኩ ማነህ? ተከሰሃል፣ ጥፋተኛ ነህ አለው። ሰው አምላኩን ይገርማል። ግን ለምን እሱ ንጉሥ በሰው ራሱን ተክቶ እንዲያ ሆነ? ግን ለምን የሰማይና የምድር ፈጣሪ የሚታየውም የማይታየውም ፈጣሪ ሆኖ እያለ ከጭቃ እኔን ሰርቶኝ እኔው ራሴ እንድጠይቀው አደረገ? እኔው ራሴ እንድሰድበው ለምን ፈቀደልኝ? ለምን? ዛሬ ተረዱ። እግዚአብሔር ፍቅር፣ የእግዚአብሔር ፍቅር ጥልቅ ነው። እግዚአብሔር ፍቅር የሚባል ትልቅ ግዙፍ ተራራ እንደ ባህር የሆነ ማንነት አለ። እንደ ባህር የሆነ ማንነት አለ። የእሱ ፍቅር ከዚህም በላይ ነው። አንተ የይሁዳ ንጉሥ ነህን? የጲላጦስ ሰዋዊ ጥያቄ ነበር። እኔ ንጉሥ ሆኜ የምን ንጉሥ አይነት አመለካከት? እኔ ጲላጦስ ንጉሥ ነኝ፣ አንተ ንጉሥ ከሆንክ እንዴት ሊሆን ይችላል? አላነግስህም የሚል አይነት አስተሳሰብ። ንጉሥማ ከሆንክ አትሆንም አይነት የውስጥ ጥያቄ። የኢየሱስ መልስ ግን አንተ አልህ፣ ማለትም ልክ ነህ ነኝ። አዎ፣ አበቃ። ጲላጦስ ኢየሱስን ይህንን ጥያቄ የጠየቀው ከሰማው መረጃ ብቻ ሳይሆን ኢየሱስ ሲታይ በሰውነቱ የደቀቀ ንጉሥ የማይመስል ንጉሥ ቤት እንኳን ሊገኝ የሚገባው ማንነት የሌለው ወይም ሰውነት ያልተፈጠረለት ሰው ሲያይ አይኑን የሚሰውርበት የሕማም ሰው ደዌንም የሚያውቅ ስለነበር ጲላጦስ ደግሞ ደጋግሞ ጠየቀው። ንጉሥ ነህን? ቆይ አንተ የአይሁድ ንጉሥ ነህ? በእርጋታም፣ በቁጣም፣ በለወሳስም፣ በልመናም፣ በጩኸትም፣ በማጉረጥረጥ፣ በማፍጠጥ የሰማውና የሚያየው ነገር የተምታታበት ይመስላል ጲላጦስ። ኢየሱስ ግን እንዲያም ሆኖ ንጉሥ ነው። እሱ ግን በእውነት የአይሁድ ብቻ ሳይሆን የዓለም ንጉሥ ነው። በሚመጣውም ዓለም በሚታየውም ሁሉ ላይ የንጉሶች ንጉሥ ነው። አዎ፣ ኢየሱስ የንጉሶች ንጉሥ ነው። የአምላኮች አምላክ ነው። የሃይማኖቶች ጌታ ነው። የሃይማኖቶች ገዢ ነው። በስሙ የኃጢአት ስርየት የተሰጠው የአምላኮች አምላክ የንጉሶች ንጉሥ በዚህኛው ዓለም በሚመጣውም ዓለም ከስሞች በላይ የሆነ ስም የተሰጠው። ወገኖች ያበስራችኋለሁ፣ አሁን በምንኖርበት ዓለም
ግዙፍ ከፍተኛ በሚባሉት ስሞች ላይ ሁሉ ከስሞች በላይ የሆነ ስም የተሰጠው ኢየሱስ ብቻ ነው። የኢየሱስ ስም ከስሞች ሁሉ በላይ ነው። የምስራች ይህ ደግሞ በዚህ ዓለም ብቻ አይደለም፣ በሚመጣውም ዓለም በሰማይም በምድርም ከምድርም በታች ኢየሱስ ክርስቶስ የሚለው ስም ከስሞች ሁሉ በላይ ነው። ከጻድቃን ስም በላይ ነው። ከሃይማኖት አባቶች ስም በላይ ነው። ከማንም በላይ ነው። የአምላኮች አምላክ ኢየሱስ። ከቆይታ በኋላ ግን ጲላጦስ ከኢየሱስ ጋር የነበረው መጠያይቅ የተቋጨው በዚህ ሰው ምንም በደል ወይም ጥፋት አላገኘውበትም በሚል ነበር። ከእርሱ ጋር መቆየት ማንነቱን ለመግለጽ ያስችለናል። ሃሌሉያ። ጲላጦስ ግራ የገባው፣ ጲላጦስ የማያውቀው፣ ጲላጦስ ያልዳነው፣ ጲላጦስ እግዚአብሔርን መንፈስ ያልተረዳው ከኢየሱስ ጋር በነበረው ጥቂት ቆይታ ግን ኢየሱስን ተረዳ። ከዚህ ድምፅ ጋር ከዚህ መልእክት ጋር ወገኖቼ የምታደርጉት ጥቂት ቆይታ የኢየሱስን ማንነት እንድትረዱ እንዲረዳችሁ ጸሎቴ ነው። የእግዚአብሔርን ቃል ሰው ሲሰማ ኢየሱስን መረዳት ይችላልና። እንዲሰቀል የፈለጉት ሕዝብ ግን እንዲህ አሉ፣ ስቀለው፣ ውገረው፣ አስወግደው፣ በእኛ ደሙ በእኛና በልጆቻችን ላይ ይሁን። ይህም እንደ ቃላቸው መፈጸሙን አየ። በሁለተኛው የዓለም ጦርነት 6 ሚሊዮን ሕዝብ በሂትለር ተጨፈጨፈ። ደሙ በእኛ ላይ ይሁን ብለው ሆነ። ደሙ ለበቀል በነሱ ላይ ሆነ። ሰው እግዚአብሔርን ሲያሳዝን ወዲያው ቁጣና ቅጣት ይከተላል። በጲላጦስ ውሳኔና በሕዝቡ ጩኸት ኢየሱስ መስቀሉን ተሸክሞ ሲሄድ ታየ። ጲላጦስ ሆይ ምን ነካ? በዚህ ሰው ጥፋት አላገኘውም አላልክምን? ከኢየሱስ ጋር የነበረ ቆይታ አሳልፈ እንድትሰጥ ያደርግሃልን? ክርስቲያን ሆይ በኢየሱስ ክርስቶስም ይህንን ቃል ስማ። ቃሉ በልብህ ሆኖ ሰምተህ ተቀብለህ ጥቂት ቆይተህ ስለምን ተውከው? ቃሉን ልንመለስ ይገባናል። በእግዚአብሔር ፊት ልንጸልይ ይገባናል። ልንተጋ ይገባናል። ቃሉ በሕይወታችን መደረግ አለበትና። የዓለም ደህንነት፣ የሰው ልጆች ነጻነት ሊታወጅ ሆነ። ኢየሱስ ሊሰቀል አሳልፎ ተላልፎ ሲሰጥ በጲላጦስና በሕዝቡ ከፍተኛ የሆነ ጩኸት ስቀለው፣ አስወግደው፣ ደሙ በእኛና በልጆቻችን ላይ ይሁን። የዓለም ደህንነት፣ የሰው ልጆች ነጻነት፣ መውጣት መግባት ሊታወጅ ሆነ። የተጻፈው ሊፈጸም ቀን መጣ። የሲኦል ደጆች ሊዘጉ፣ የገነት በሮች ሊከፈቱ፣ ኢየሱስ ስለ ሰው ዘር በሙሉ መስቀል ተሸከመ። ማንም የማይችለውን የሰማይ ሰራዊት ሁሉ የምድርም ፍጥረታት በጠቅላላ የማይሞክሩትን እንደ ተጻፈውም ለጻድቅ ሰው የሚሞት በጭንቅ ይገኝ ይሆናል። ስለ ኃጢአተኛ ግን፣ ስለ አመፀኛ ግን፣ ስለ ሌባ ግን ሊሞት የሚፈቅድ ከቶ ከየት ይገኛል? ኢየሱስ ተገኘ። የምስራች ኢየሱስ ተገኘ። በገልጎታ አንድ በሰው ፍቅር የተሞላ መስቀል ተሸክሞ ታየ። ጉዞ ወደ ጎልጎታ ሆነ። ከጸሎት ከብርቱ ጸሎት በኋላ ጸሎት ዓለምን ይቀይራልና ጎልጎታ ላይ ተደረሰ። የመጨረሻው መጀመሪያና የፍጻሜ ተፈጸመ፣ ተጀመረ። እነሆ ሕይወት ቀላልና መልካም ልትሆን ነው። በሱ ስቃይ ለእኛ ደስታ ላመኑበት ሁሉ የምስራች ሊሆን ተጀመረ። ላመኑበት ብቻ። እነሆ ሰው በቀጥታ እግዚአብሔር አባቴ ብሎ ሊጠራ ቀን መጣለት። እነሆ ሰው ከእግዚአብሔር ጋር ሊገናኝ፣ ግድግዳ ሊፈርስ፣ ያ ጀግና መስቀል ተሸክሞ ወደ ጎልጎታ እየገሰገሰ ነው። የእጆቹ በሚስማር መቸንከር እሺ ይሁን፣ የእግሮቹ ተነባብሮ እንደዚያ እንደምታውቁት የማታውቁትም ፈልጉት። ሰው እንዲህ ሆነ። የመጨረሻውን ከፍተኛ ሥቃይ የተቀበለው የመጨረሻውን ከፍተኛ ወንጀል ለመደምሰስ ሆነ። ኃጢአትን፣ አመፃን ሊደመስስ አምላክ ከሰው ጋር ሊሆን አማኑኤል ሊታወጅ ሆነ። ሰማይና ምድር ተገረሙ።
ጻድቃን ነቢያቶች ቅዱሳን ጻፊዎች ይህንን ከዘመናት በፊት ተረድተው እንዲህ ብለው ነበር የጻፉት የእግዚአብሔር ሥጋ መልበስ አፈር መሆን አፈር መልበስ እጆቹ መቸንከሩ መድማቱ የሾህ አክሊል በጭን በራሱ ላይ መቀመጡን አዩና እንዲህ ብለው ጻፉ አቤቱ ሥራ ድንቅ ነው እንደ ሰው ተወለደ አምላክ እንደ ሰው ኖረ አምላክ ሰው ገደለው ለሰው ተገደለ ኢየሱስ ፍቅሩን ገለጠው ተገደለልን ተነሳልን እኔው ገድዬ እኔው ላድነው እኔን ሊያድነኝ እኔኑ ገሎ እኔን ገሎኝ እኔኑ ሊያድነኝ ኢየሱስ ተነሳ መጻፍ እንዲህ ይላል ነፍሱን ሰጠ አምላክ ለሰው ነፍሱን ሰጠ ጸሎት የገባበት ነፍስ እሱ አሁን ይቅር ሊለን በመስቀል ሞተ ተነሱን ፈልገው ከዚህ የሚበልጥ ፍቅር ከቶ የት ይገኛል ወገኖቼ የመጨረሻ ፍቅሩን መስቀል ላይ የገለጠው ኢየሱስ ዛሬ ይጠራናል ከዚህ በላይ ምን አለ ሰው ሁሉ ሊቀበለው ይገባል በሶስተኛው ቀን ከሞት የተነሳው ላንተ ነው ዛሬ ጋብዛችኋለሁ ወደዚህ ፍቅሩ ግቡ እንኳን ደስ አላችሁ ሞቶ ተነስተውላችኋል ነገር ግን ይህንን የእግዚአብሔር ልጅ የኢየሱስ ክርስቶስን መንፈስ ለመቀበልና እንደገና ዳግም ለመነሳት እንጸልይ አገራችሁ ኢትዮጵያ ወደ ጸሎት ወደ ፈተና እንዳትገባ ትጉ አገራችሁ ኢትዮጵያ በጥያቄ እንዳትሞት ትጉ የጻድቅ ሰው ጸሎት በሥራዋ እጅግ ኃይልን ታደርጋለችና ኃይልን በምድራችሁ ላይ ለማምጣት ትጉ ወገኖቼ ነግራችኋለሁ የኢትዮጵያን ነጻነት ከፍ ለማድረግ ከፈለጋችሁ ትጉ ትጉና ጸልዩ ልዩነቶቻችሁን አስወግዱና እጅ ለእጅ ተያይዛችሁ ወደ አምላካችሁ ወደ እግዚአብሔር ጩሁ እግዚአብሔር ከየትኛውም ህብረተሰብ ከየትኛውም የዓለም ክፍል ይልቅ ለኢትዮጵያ ሀገራችሁ ታላቅ አጀንዳ አለው ነገር ግን የሃይማኖት ልዩነቶቻችሁን አስወግዱና እጅ ለእጅ ተያይዛችሁ በኢየሱስ ክርስቶስ በኩል ወደ እግዚአብሔር ጩሁ እጅግ ትጉ ቀኑ ቀርቧል አሁን ግን በትጋት እንነሳ አሁን ግን ከኢየሱስ ክርስቶስ ጋር በኢየሱስ ክርስቶስ ስም ለመትጋት እንነሳ የመንፈስ ቅዱስን መገኘት በሀገራችሁ ላይ አምጡ ብዙ ሰዎች ነጻ ሲወጡ ይታያል ብዙ ሰዎች ሻውት ኢየሱስ ክርስቶስ ያድናል ብለው ሻውት ሲያደርጉ ሲጮሁ ይታያል ሃሌሉያ ብለው ሲናገሩ ይታያል ስትተጉ ይሄና ይሄን የመሳሰሉት በረከቶች ያገኙአችኋል የኢትዮጵያ አብያተ ክርስቲያናት የሚነሱበት ዘመን ደርሷል ምክንያቱም ለሊቱ አልፏል ጨለማው አልፏል ያለ መጸለይ ጊዜ አልፏል ያለ መነቃቃት ጊዜ አልፏል እግዚአብሔርን የማትፈልጉበት ጊዜ አልፏል አሁን ግን ትውልድ ሁሉ ዘር ሁሉ እግዚአብሔርን የሚፈልግበት ጊዜ መጥቷል እንወዳችኋለን ሰላም